ተመልካቾቻችን ቢትከረማችሁ የሃውዝን ዶስኮም የተሰኘው ሳምንታዊ የገበያ ዳሰሳ ፕሮግራማችን ነው። በዚህ የገበያ ዳሰሳ ፕሮግራማችን በአዲስ አበባ የሚገኙ የተለያዩ ምርትና አገልግሎቶች አይነታቸው፣ ጥራታቸው፣ ዋጋቸው ምን ይመስላል የሚለውን እናስቃኝበት ነው። በዛሬው ፕሮግራማችን በአዲስ አበባ የሴቶች ልብሶች ምን ይመስላሉ፣ ዋጋቸውስ፣ ጥራታቸውስ ምን ይመስላል የሚለውን እናስቃኛችኋለን። አብራችሁን ቆዩ። ተመልካቾቻችን አሁንም እንገኛለን ቦሌ መድኃኒዓለም ዓለም ነሽንጻ ላይ አንደኛ ፎቅ ፕሪሚየም ፋሽን ነው። በዚህ ቤት ያሉት የሴት ልብሶች ምን ይመስላሉ፣ ዋጋቸው፣ ጥራታቸው ምን ይመስላል የሚለውን እናስጎበኛቸዋለን። አብራችሁን ቆዩ። ሰላም ሰላም፣ እንዴት ቆየሽ? ዛሬ እንግዲህ በቤታችሁ ተገኝተን ያሏችሁ የሴቶች ልብሶች ምን ይመስላሉ የሚለውን ልንጎበኝ መጥተናል። ታስጎበኝናለሽ? እንኳን በሰላም መጣ። እሺ፣ ስምና የስራ ድርሻሽን? እሺ፣ ስሜ ኤርሳሌ መላክ ይባላል። የ21 ፋሽን ባለቤትና ስራ አስኪያጅ ነኝ። ኢየሩሳሌም እንግዲህ እዚህ ጋር የተለያዩ ቀሚሶችን የራት ቀሚሶችን ነው አይ ቲንክ እያየ ያለሁት እና እንዴት ነው ከየት ነው የሚመጡት ሳይዛቸው ምን ይመስላል የሚለውን እስኪ ያስረጅኝ። እሺ፣ እዚህ ጋር ያሉት ሁሉም ቀሚሶች የፕሮግራም ቀሚሶች ናቸው። ለተለያዩ ለሰርግ ፕሮግራሞች፣ ለልደት የሚደረጉ ቀሚሶች ናቸው። አጫጭርም ረጃጅምም አለ። የተወሰኑ እቃዎች ላይ ሳይዝ ይኖረኛል። አንዳንድ ደግሞ ከኦንላይን የሚገዙ እቃዎች ላይ ሳይዝ የሌላቸው እቃዎች አሉ። ግን ኮመንሊ የምንይዛቸው ቆንጆ ቆንጆ ቀሚሶች አሉ። ለምሳሌ ልክ እንደዚህ አይነት ቀሚሶች አሁን ይሄ የምታየው ቀሚስ ለሰርግ ፕሮግራም የሚደረግ ቀሚስ ነው። ብራንዱ ፋሽን ኖቫ ነው። ከአሜሪካ ነው የምናስመጣቸው። ሳይዝ አላቸው። በጣም ወፍራም ሰው ነው ወይስ እስከ ሚዲየም ድረስ? ሳይዝ አላቸው። በተቻለ አቅም ሙሉ ሳይዝ ለማስገባት እንሞክራለን። ኦንላይን ስለሆነ የምንገዛቸው ከኤስ ጀምሮ እስከ ኤክስል ድረስ እናስገባለን። አቬሬጅ ሬንጃቸው ዋጋቸው ከ5000 እስከ 6000 ብር ነው። እነዚህ ረጃችሁ በወቅታዊ ዋጋ ሊለዋወጥም ይችላል። እንደ አገባቡ፣ እንደ ሁኔታው፣ እንደ ወቅታዊ ሁኔታው አገባቡ ይለያያል። ግን አሁን ባለበት ሁኔታ የሚሸጡት ከ5000 እስከ 6000 ብር እነዚህኞቹ ትንሽ ከነዛ አጠር አጠር የሚሉ አጓጉል የሚባሉት ቀሚሶች ናቸው። ለልደት ብዙ ሰው ይመርጣቸዋል፣ ይወስዳቸዋል። ሳይዝ አላቸው። እነዚህም አቬሬጅ ሂሳባቸው በአሁን ባለው ወቅታዊ ሁኔታ እዚህ ጋር ትንሽ ቀለል ያሉ ከነዛ በኖርማል ፕሮግራሞች የሚደረጉ ቀሚሶች አሉ። ሲምፕል የሚባሉ የፕሮግራም ሆነው ግን ሲምፕል የሚባሉ ቀሚሶች ናቸው። የእነዚህ አቬሬጅ ዋጋ ከ5000 እስከ 5500። እነኝም ፋሽን ኖቫ ነው ብራንዳቸው? ሁሉም ፋሽን ኖቫ ናቸው። በብዛት የምናመጣቸው እቃዎች ከቱርክ እና ከአሜሪካ ከእንግሊዝ ነው የማመጣቸው። የፋሽን ኖቫ እቃዎች አሉ። ፕሪቲ ሊትል ቲንግ የሚባል አለ እና ሌላው ቀሪብ የቱርክ እቃ እነዚህ የምታያቸው ተመሳሳይ እቃዎች ናቸው። ለፕሮግራም የሚደረጉ ቀሚሶች ናቸው። ሳይዝ አላቸው። እነዚህም ተመሳሳይ ነው ዋጋቸው? ዋጋቸው ተመሳሳይ ነው። አብዛኞቹ ቀሚሶች ተመሳሳይ ሂሳብ ነው ያላቸው። የፕሮግራም ቀሚስ ላይ ሲሄድ አጭሮቹ ላይ የተወሰነ የ500 ብር ምናምን ልዩነት ይኖራል። እንዴት ነው ራስሽ የምታስመጪው ወይስ በኦርደር ነው? እነዚህ ከአሜሪካ የሚመጡ እቃዎችን ኦንላይን ነው ኦርደር ማደርጋቸው። ኦርደር ተደርገው ነው የሚገቡት። ከቱርክ የሚገቡ እቃዎች አሉ ራሴ የማስገባቸው መርጬ። እነዚህን ግን በኦንላይን ነው ፐርቼዝ የሚደረጉት። ከስተመር ኦርደር ሲያደርግ ምን ያህል ጊዜ ይፈጃል አንድ እቃ ለመምጣት? አሁን ላይ በከስተመር ኦርደር አልሰራም። የራሴ ማለት ራሴ ፒክ አድርጌ እቃዎች መርጬ ነው ሰሌክት አድርጌ የማስመጣው እንጂ ከስተመር ጋር ዲል አድርጌ ቀን ተናግሬ የማስመጣው እቃ የለኝም። ያው ስለማይታወቅ የሚገባበት ጊዜና ሁኔታ ራሴ የመረጥኳቸው እቃዎች ናቸው የሚገቡት። በዚህ ጋር ደግሞ የምታያቸው ቀሚሶች አጫጭር ቀሚሶች ሆነው ስቲል አሁንም ለፕሮግራም የሚደረጉ ቀሚሶች ናቸው። እንደምታያቸው እቺ አሁን ለልደት የዙዳት ቀሚስ ናት። ብራንዷ እንደምታያት ፕሪቲ ፕሪቲ ትላለች። የዩኬ ብራንድ ናት። አጭር ቀሚስ ናት። አሁን ባለው ነባራዊ ሁኔታ
سايز ዲጋም ታቾ ቀሚሶች ደግሞ ካዣል ቀሚስ የሚላቸው በተለምዶ ወይም ደግሞ ለኖርማል ቀሚስ ላይ የሚደረጉ ለስራም ሊሆን ይችላል ከፕሮግራም ውጪ ያሉ ቀሚሶች ናቸው ለተለያዩ ፕሮግራሞች ነው ግን እስቲ ያን ያህል በጣም ያልተጋነኑ የሚሉ ቀሚሶች እንደሚላቸው እቺን እንደምታያት አሁን በጣም ቀለል ያለች ለትንሽ ፕሮግራም ወይም ለልደትም ሊሆን ይችላል ግን ለትንሽ ፕሮግራሞች የሚደረጉ ቀሚሶች ናቸው ከዛ ውጪ ለኖርማል አሁን vacation so see head la mazalati head yemi lefacho qemisoch allu lik indem zeinet indem zeinet nazim size allacho kemerum allacho ke neza karat sochu ga ileyal yalwa wagacho ileyal aw yenezi waga ka program qemisoch ikenz okay enna min ehli balalo averejacho yenezi range karat shi iska 5000 dress no maximum waga ut luku wae 5000 no gen karat shi jemro qemisoch aqenya ከለር አምደምታት ቆንጆ ናት ብራንዳ እንዳልኩሽ የፔልቲ ወይ ደግሞ ፕሪቲስቲንግ የሚባሉት ናቸው ቆንጆ ቀሚሶች ናቸው ከተለምዶ እንዳልኩሽ ከሚደረጉት ውጪ በታይዘን በስቶኪንግ ማድረግ ይቻላል እነዚህ ቀሚሶች ኦኬ በሱሪም የሚያደርጋቸው ሰዎች አሉ ኤግዛክትሊ እንደዚህ ፈንደል ፈለለገበት ኦኬ እንደዛም የሚጠቀማቸው ሰዎች አሉ እዚህም ተመሳሳይ ናት ሬንጇ አዎ ኦሬንጇ ኮት ቀሚስ ናት ኮት ቀሚስ ናት እሷም እንዳልኩሽ በባዶ የሚለብሳት ሰው አለ በባዶ መልበስ የማይፈልግ ሰው ደግሞ በስቶኪንግ ማድረግ ይችላል እነዚህ ቀሚሶች አቬሬጅ ፕራይስ ምን ይባላል አቬሬጅ ፕራይስ እቺ ከ4000 እስከ 4500 እዛ ጋር ደግሞ ክሮፕ ቶፖች ይታዩኛል እና እንዴት ነው ክሮፕ ቶፖቹ ሳይዛቸው ይመስላል ዋጋቸው ይመስላል የሚለው ነገር እስቲ እሺ እዚህ ጋር መታያቸው ክሮፕ ቶፖች ብዙ ጊዜ ወጣቶች የሚለብሷቸው አጭር አጭር ወይም ደግሞ ሃይ ዌስት ከሚባለው ሱሪ ጋር የሚደረጉ ቦዲዎች ወይም ደግሞ ክሮፕ ቶፕ ብለን የምንጠራቸው ናቸው እዚህ ጋር መታያቸው በሙሉ እጅጌ ሙሉ ናቸው የተለያየ ማቴሪያል አላቸው እነዚህ እንደምታዩ ሲልክ ማቴሪያል አለ ሳይዝም ከለርም አለ አሁን የዚህ የራሱ
ከለር በሰማያዊ ከለር በተለየ ሳይዝ አላቸው ሌሎች ማቴሪያሎች አሉ እንደዚህ አይነት ሽፎን ማቴሪያሎች ከዛ ደግሞ ፈሮችም አሉ ከፋይም አለ ሰው እንደመጣ የሚያወስደው ለምሳሌ እነዚህኞቹ ስትረች የሚያደርጉ ሰውነት ላይ ብዙ የማይጣበቁ ቀለል ያሉ ቦዲዎች ናቸው ኦኬ ስለዚህ ሞር ካስተመር የሚመርጣቸው ፈሮቹ ነው አዎ ፈሮቹ እነዚህ ማቴሪያል ሞር ካስተመር እንትን ይላቸዋል ይመርጣቸዋል እዚህ ጋር ቀሚሶች ይታዩኛልና ምን አይነት ናቸው ቀሚስ የሚለውን እስቲ ያሳይ እነዚህም ካዥዋል ብለን ከከፈልናቸው ከነዛኞቹ ጋር አንድ አይነት ቀሚሶች ናቸው ግን እዚህ ጋር ለየት ያለ ያለው ቀሚስ ለምሳሌ እንደነዚህ አይነት ቀሚሶች አሉ ረጅም ሆነው ሰው ለቤተ ክርስቲያንም ለተለያዩ ፕሮግራሞች የሚጠቀሟቸው ቀሚሶች ትልልቅ ሰው የሚመርጧቸው ቀሚሶች አይነቱ ናቸው እነዚህ ከለር አላቸው ሳይዝም አላቸው ስለዚህ እንደዚህ አይነት ከለር ሁለቱም ቀሚሶች አንድ አይነት ናቸው የነዚህ ብራንድ የቱርክ ብራንዶች ናቸው ከቱርክ የመጡ እቃዎች ናቸው ራስ ያመጧቸው እቃዎች ናቸው ኳሊቲያቸው ቆንጆ ነው ማቴሪያላቸው ሽፎን ነው የሚባሉት ሽፎናዊ ማቴሪያል ናቸው አዎ ከቱርክ የሚመጡ እቃዎች ናቸው ሳይዝ አላቸው ከለርም አላቸው አቬሬጅ ፕራይሳቸው ምን ይባላል አቬሬጅ ፕራይሳቸው እነዚህ ከ4500 እስከ 5000 ብር እዛ ጋር ደግሞ ኮቶች ይታዩኛልና ኮቶቹስ እንዴት ነው ከየት ሀገር ነው የመጡት ዋጋቸው ውስጥ ምን ይመስላል የሚለውን አሳይኝ እስቲ እሺ እዚህ ጋር የምታያቸው ኮቶች ናቸው ፎርማል ኮቶች የሚባሉ ኮቶች ናቸው ለተለያዩ ለፕሮግራሞች አሁን ለምሳሌ ኢንተርቪው ቢኖርሽ ለግራጁዌሽን ፕሮግራሞች ብዙ ሰዎች ይወስዷቸዋል ኮቶች ናቸው ከለር አላቸው የሚመጡት ከቱርክ ነው የቱርክ ማቴሪያሎች ናቸው እንደምታየው ጥቁር አለው ይሄኛው እችኛ ብሉ ከለር ናት እችኛ ቤቢ ኮት የምትባለው ወይም ደግሞ አጭር ናት ከቀሚስ ጋር የሚለበሱ ኮቶች ናቸው ከለር አላቸው እንደምታያቸው እዚህ ጋርም ግሪን ከለር አላት ሳይዝም አለ እንደ ከለራቸው ሳይዝ አላቸው ማቴሪያላቸውም ቆንጆ ማቴሪያል የሚባል ማቴሪያል ነው ቁጥሮቻቸው ምን ያህል ይባላል አቬሬጃቸው ኮት አቬሬጃቸው ኮት ከ3800 እስከ 4500 ድረስ ማክሲመሙ 4500 ነው እንደየአገባባቸው ስለሚለያይ ፊክስድ የሆነ ሂሳብ የለንም እንደየወቅቱም ሊለያይ ይችላል በየወቅቱ እንደ አለንበት ሁኔታ ይለያያል ሂሳባቸው ስለመጣችሁ በጣም እናመሰግናለን እኛን 21 ፋሽን ማግኘት ለምትፈልጉ አድራሻችን ቦሌ አለምነሽ ፕላዛ አንደኛ ፎቅ 119 ቁጥር ላይ እንገኛለን ከዛም በተጨማሪ የሶሻል ሚዲያዎች የምንጠቀማቸው አሉን ኢንስታግራም እና ቲክቶክ ላይ 21 ፋሽን ብላችሁ ሰርች ታደርጉ ታገኙታላችሁ ቴንክ ዩ ተመልካቾቻችን የዛሬው ገበያ ዳሰሳ ፕሮግራማችን ይህን ይመስል ነበር። ይህ ፕሮግራም house.com ከድሬ ዩቲዩብ ጋር በጋራ በመሆን ነበር ያቀረበላችሁ። ሌሎች እንደነዚህ አይነት ፕሮግራሞችን ወይም ደግሞ የገበያ ሽያጮችን፣ የቤትም፣ የመኪናም፣ የስልክም ሽያጮችን ለማግኘት ድረገጻችንን house.com ብላችሁ ማግኘት ትችላላችሁ። እንዲሁም በፌስቡክ ገጻችን፣ በቴሌግራም እና በቲክቶክ ገጻችን ማግኘት ትችላላችሁ። ስለተከታተላችሁና መሰግናለን። በቀጣይ ፕሮግራም እስከምንገናኝ ሰላም ቆዩ።